ሰላም ውድ የኢንፎቴመንት ተከታታዮቻችን እንደምን ከረማችሁ? እኔ ናትናኤል ላይ ለመጀመሪያ ጊዜ ያያችሁኝ ሁሌም ፕሮግራም ማቀርብላችሁ ዛሬ በቪዲዮ መጥቻለሁ። ሁሉም ነገር ተዘጋጅቶ ምናምን ነገር በቪዲዮ መጥቻለሁ። ቪዲዮ እንደሚመቻችሁ ተስፋ አደርጋለሁ። ፕሮግራሙ ደግሞ ኢንፎቴንመንት ዊዝ ናቲ ነው። ዛሬ የምንመለከተው ከዚህ ቀደም የጀመርነውን የኮምፒውተር ትምህርት ይሆናል። በመጀመሪያ ለቻናላችን አዲስ ሆናችሁ ቻናላችንን ሰብስክራይብ በማድረግ አስገራሚ እውነታዎች፣ አስደናቂ ሳይንስ ግኝቶች እንዲሁም የኮምፒውተር ትምህርቶችን ያገኛሉ። አሁን ሰብስክራይብ ማድረጋችሁን አትርሱ። ዛሬ የምንመለከተው ከባለፈው ጊዜ የቀጠለውን ሶፍትዌር ይሆናል። ከባለፈው ጊዜ የቀጠለ ስላችሁ በክፍል 1 በክፍል 2 እና በክፍል 3 ስለ ኮምፒውተር ምንነት አውርተናል። በክፍል 1 ፕሮግራማችን ኮምፒውተር ምንድነው፣ ምን አይነት ክፍሎች አሉት የሚለውን ተመልክተን ነበር። በክፍል 2 ፕሮግራማችን ደግሞ ኢንፑት፣ አውትፑት፣ ፕሮሰስ እና ስቶሬጅ የሚባሉ የኮምፒውተር ክፍሎችን ተመልክተናል። በክፍል 3 ፕሮግራሞቻችን ደግሞ ኮምፒውተራችን መጠለፍ አለመጠለፉን የሚያሳዩ ምልክቶችን ለመመልከት ሞክረናል። በዛሬው ፕሮግራማችን የኮምፒውተር ሶፍትዌር ስንል ምን ማለታችን ነው፣ በባለፉት ጊዜያት የተመለከትናቸው ነገሮች በዚህ ውስጥ ሊገቡ ይችላሉ፣ ግን ያው የትምህርት አካል ስለሆነ እንድትከታተሉኝ በአክብሮት ጋብዛለሁ። ዛሬ የምንመለከተው ሶፍትዌር ምንድነው፣ የኮምፒውተር ሶፍትዌር ስንል ምን ማለታችን ነው የሚለው ነው። ሶፍትዌር ስንል እንግዲህ የፕሮግራሞች ስብስብ ነው፣ ወይም ደግሞ የኢንስትራክሽኖች ስብስብ ልንለው እንችላለን። ይሄ ማለት እንግዲህ ኮምፒውተራችን በትክክሉ እንዲሰራ የሚያደርጉልን ነገሮች ናቸው ማለት ነው። እንግዲህ ኮምፒውተር ላይ ዋና ሁለት ክፍሎች አሉ። አንደኛው ሃርዌር ነው፣ አንደኛው ሶፍትዌር ነው። ሃርዌር ስንል የምንነካው፣ የምንይዘው፣ የምንጨብጠው ነገር ማለት ነው። ሶፍትዌር ስንል ደግሞ መያዝ የማንችለው የማንያው ነገር ግን በውስጥ የሚሰራልን ፓርት የኮምፒውተር ፓርት ነው። እንግዲህ ሁለቱ ፓርቶች ካልተናበቡ፣ እርስ በርስ ካልተናበቡ ኮምፒውተርን እንዲሰራ ማድረግ አንችልም ማለት ነው። ስለዚህ ልክ እንደ ሰው ማለት ነው። ሰው ሁለት ፓርት አለው አይደል? ስጋና ነፍስ። ነፍስ ከሌለች ስጋ ብቻውን ምንም ማድረግ አይችልም። ስጋ ከሌለ ደግሞ ነፍስ ብቻዋን ምንም ማድረግ አይችልም። ነፍስ ብቻዋን ስትሆን ጎስት ነው የሚባለው ማለት ነው። ስለዚህ ልክ እንደዛ ኮምፒውተር ብቻውን መቆም አይችልም ካለ ሶፍትዌር ወይም ካለ ሃርድዌር ማለት ነው። ሁለቱም አንድ ላይ ሲሆኑ ነው ኮምፒውተር ሊባል የሚችለው። ስለዚህ ሶፍትዌር ማለት የኮምፒውተር ነፍስያ ክፍል ልንለው እንችላለን፣ ለመያዝ በቀላሉ እንዲመቸን ማለት ነው። ስለዚህ ይሄ ደግሞ የፕሮግራሞች እና የትዕዛዞች ስብስብ ነው። ይሄ ስብስብ ደግሞ ኮምፒውተሩ በትክክል እንዲሰራልን የሚያደርግ ስብስብ ነው ማለት ነው። የኮምፒውተር ሶፍትዌሮችን ለሁለት ከፍለን ማየት እንችላለን። የመጀመሪያው ክፍል ሲስተም ሶፍትዌር እንለዋለን፣ ሲስተም ሶፍትዌር። ሁለተኛውን ደግሞ አፕሊኬሽን ሶፍትዌር እንለዋለን። ሲስተም ሶፍትዌር ስንል እንግዲህ ፕሮግራም ነው። ቅድም እንዳልኳችሁ ሴት ኦፍ ፕሮግራም ነው፣ የፕሮግራሞች ስብስብ ነው። ይሄ ማለት ደግሞ ኮምፒውተሮች በትክክሉ እንዲሰሩ አንደኛ ኮንትሮል ያደርጋል፣ ዋናዎቹን ክፍሎች ኮንትሮል ያደርጋል። ሁለተኛ ደግሞ ሲስተሙን ምን ያደርጋል ማለት ነው፣ ኤክስቴንድ ያደርጋል፣ ወይም ደግሞ ኮምፒውተሩ መስራት ያለብን ነገር በትክክሉ እንዲሰራ ሰፊ ትዕዛዛትን ይሰጣል ማለት ነው። ሌላው ደግሞ ኮምፒውተሩ የራሱ የሆነ ቁጥጥር እንዲኖረው ያስችላል ማለት ነው። ስለዚህ ሲስተም ሶፍትዌር ስንል ዋነኛ የኮምፒውተሩ ፓርት ነው ማለት ነው፣ የሶፍትዌሩ ፓርት ማለት ነው። ሁለተኛው ደግሞ አፕሊኬሽን ሶፍትዌር ነው። ግን ከዛ በፊት ሲስተም ሶፍትዌር ምኖችን ይሰራል ለማለት እንሞክራለን፣ ወይም ደግሞ ከሌሎቹ ሶፍትዌሮች በምን ይለያል? አንደኛው ከሲስተሙ ጋር ምንድነው ቅርበት ያለው ነው። ያ ማለት ለምሳሌ ዊንዶ የሚጠቀሙ ኮምፒውተሮች በመጀመሪያ ከማኑፋክቸር ሲወጡ ከዊንዶ ጋር ሊቀራረቡ የሚችሉ ኮምፒውተሮች ላይ ነው የሚጫነው ማለት ነው። ሌላው ደግሞ ፈጣን ናቸው። ከሌሎች አፕሊኬሽኖች ወይም ደግሞ አፕሊኬሽን ሶፍትዌር ከምንለው ሌሎች ጋር ስናወዳደረው ሲስተም ሶፍትዌር እጅግ በጣም ፈጣን ነው። ሌላው ደግሞ ተመሳስሎ መስራት አይቻልም፣ ወይም ደግሞ ዲፊካልት ቱ ዲዛይን ማለት እንችላለን። ይሄ ማለት ለመስራት በጣም ከባድ ነው። ሌሎች ኦፕሬቲንግ ሶፍትዌሮችን ለመስራት ከባድ ነው። ሌላው ለመረዳትም በተመሳሳይ ከባድ ነው። ሲስተም ሶፍትዌርን በቀላሉ ልንረዳው አንችልም፣ ለመረዳትም ከባድ ነው ማለት ነው። ሌላው ሌስ ኢንተራክቲቭ ነው። ያ ማለት ለመረዳት ከባድ ነው ካልን በቀላሉ ሰው ተረድቶት ተቀራርቦ ሊሰራው የሚችል አይነት ሶፍትዌር አይደለም። ለዛ ነው አፕሊኬሽን ሶፍትዌሮችም የመጡት ማለት ነው።
ሌላው በሳይዛቸው ትልቅ ናቸው ከሌሎች ሶፍትዌሮች። ይሄ ማለት ሲስተም ሶፍትዌር ትልቁ አስተዳዳሪ እንደመሆኑ መጠን ሰፊውን ቦታ ይይዛል ማለት ነው። ሌላው ዲፊካልት ቱ ማኒፑሌት ለመቆጣጠር ለማዘዝ እጅግ በጣም ከባድ ነው። ይሄን ሁሉ ነገር ከባድ እንዲሆን የሚያደርገው እንግዲህ ፕሮግራም ሲጻፍ እንግዲህ የተለያዩ ላንጉጆች አሉ። ሎ ሌቭል፣ ሚድ ላንጉጅ ሌቭል እና ሃይ ሌቭል ላንጉጅ የሚባሉ አሉ። ሃይ ሌቭል፣ ሚድል ሌቭል እና ሎ ሌቭል ባለን ቁጥር የክብደታቸው መጠን እየተናገሩ ነው። ሃይ ሌቭል የምንላቸው ለመስራት ለማስተካከል ቀላል የሆኑ አፕሊኬሽኖችን ስንል ማለታችን ነው። ሚድ ሌቭል ስንል ደግሞ መካከለኛ ክብደት ያላቸው ናቸው። ሎ ሌቭል ስንል ደግሞ በጣም ከባድ የሆኑ ፕሮግራሚንግ ሲስተሞች ናቸው ማለት። ስለዚህ እነዚህ ኦፕሬቲንግ ሲስተሞች የሚሰሩት በምንድነው ማለት ነው? ሎ ሌቭል ላንጉጅ ላይ ነው። ስለዚህ በቀላሉ ለመስራት ዲዛይን ለማድረግና እንዲሁም ለመግባባት ከባድ እንዲሆኑ ያደርጋቸዋል ማለት ነው። ስለ ሲስተም ሶፍትዌር እና የሚለይባቸው መንገዶች በዚህ መልኩ ገለጽኩላችሁ። ለምሳሌ ደግሞ ልግለጽላችሁና ዊንዶው ሲስተም፣ ዊንዶው 7፣ ዊንዶው 8፣ ዊንዶው 10 ልትሉ ትችላላችሁ። እነዚህ ኦፕሬቲንግ ሲስተም ናቸው። ሊኑክስ፣ ዩኒክስ፣ ማክ እነዚህ ኦፕሬቲንግ ሲስተሞች በዚህ በሲስተም ሶፍትዌር ውስጥ የሚካተቱ ናቸው ማለት ነው። ሌሎችም አሉ። ኮምፓይል፣ ኢንተርፕሬተር፣ አሴምብለር የሚባሉት በዚሁ በሲስተም ሶፍትዌር ውስጥ የሚጠቃልሉ ናቸው። አፕሊኬሽን ሶፍትዌር ጋር ደርሰናል። አፕሊኬሽን ሶፍትዌር ስንል ምን ማለታችን ነው? አፕሊኬሽን ሶፍትዌሮች ዲዛይን የሚደረጉት ለአንድ ፐርፐዝ ነው። ለአንድ ፐርፐዝ ማለት እንግዲህ ለቀላል ነገሮች ማለት ነው። እንግዲህ ሲስተም ሶፍትዌር ስንል ቅድም እንዳልኳችሁ ሰፊ ስራ ነው የሚሰራው። አፕሊኬሽን ሶፍትዌር ግን ለአንድ ፐርፐዝ ነው። ሙዚቃ ከሆነ ሙዚቃ፣ ጽሁፍ ከሆነ ጽሁፍ፣ ካልኩሌሽን ከሆነ ካልኩሌሽን ይሰራል ማለት ነው። ስለዚህ ዋናው ዲዛይን ሲደረጉ ፓርቲኩላር ወርክን መሰረት አድርገው ነው ማለት ነው። ስለዚህ ሲንግል ፐርፐዝ ነው ያላቸው። አፕሊኬሽን ሶፍትዌር ስንል ምንድነው? ሲንግል ፐርፐዝ ያላቸው ናቸው። ስለዚህ ለምሳሌ ያክል ፔሮል ሶፍትዌር ሊኖር ይችላል። ስቱደንት ሪከርድ ሶፍትዌር ሊኖር ይችላል። ለምሳሌ እናንተ ከምታውቁት ወርድ፣ ኤክሴል፣ ፓወርፖይንት የሚባሉ አሉ አይደል? ቪኤልሲ ለምሳሌ ሙዚቃ ማጫወቻ ወይም ደግሞ ኢንተርኔት የምንጠቀምበት ሞዚላ፣ ፋየርፎክስ እነዚህን የመሳሰሉት ሶፍትዌሮች አፕሊኬሽን ሶፍትዌር እንላቸው ናቸው። አፕሊኬሽን ሶፍትዌር የምንላቸው ናቸው ማለት ነው። በመሆኑም አፕሊኬሽን ሶፍትዌር እና ሲስተም ሶፍትዌርን በዚህ መልኩ መለየት እንችላለን። ምንድነው በባህሪያቸው ምን አይነት ነው እንበል? አንደኛው ባህሪያቸው ቅድም ያኛው ሎ ኢንተራክቲቭ ነው ያለው ወይም ደግሞ ከሚጠቀመው ሰው ጋር ምንድናቸው በጣም ከባድ ናቸው ለሚጠቀመው ሰው ብለናል። ይሄኛው ደግሞ ለአጠቃቀም በጣም ቀላል ናቸው ወይም ደግሞ ከተጠቃሚው ጋር ክሎዝ ናቸው፣ ቅርብ ናቸው። ሌላው ደግሞ ዲዛይን ለማድረግ ቅርብ ናቸው ወይም ደግሞ ለመስራት ወይም ደግሞ ሌሎች ተመሳሳይ ነገሮችን ለመስራት ቀላል ናቸው እና በጣም ሳቢ ናቸው። ስንጠቀማቸው ኢንተራክቲቭ ናቸው ወይም ሳቢ ናቸው። ነገር ግን በፍጥነታቸው ዝግተኛ ነው ወይም ደግሞ ቀሰስተኛ ናቸው ማለት ነው። ሌላው ደግሞ በሃይ ሌቭል ላንጉጅ ነው የሚጻፉት፣ ያው ቅድም ያልኳችሁ ነው እና ለመረዳት ቀላል ናቸው። እንዲሁም ለማዘጋጀት ማኒፑሌት ለማድረግ ቀላል ናቸው። አንዳንዶቹ በጣም ከፍተኛ የሆነ ሳይዝ አላቸው፣ አንዳንዶቹ በዝቅተኛ ሳይዝ ሊመጡ ይችላሉ እንደ አፕሊኬሽኑ ማለት ነው። በመሆኑ ስለ ሲስተም ሶፍትዌር አፕሊኬሽን ሶፍትዌር ስንል ይሄንን ማለታችን ነው። ሶፍትዌር ሌላው ከምናገኝበት መንገድ አንፃር ለሶስት ከፍለን መመልከት እንችላለን። አንደኛው ኦፕን ሶርስ ሶፍትዌር የምንለው ነው። ሁለተኛው ሃርዌር ሶፍትዌር እና ዩቲሊቲ ብለን ልንከፍላቸው እንችላለን። ኦፕን ሶርስ ሶፍትዌር ስንል ምን ማለታችን ነው? የምናገኝበት መንገድ ፍሪ ከሆነና ስንጠቀምም በተመሳሳይ ፍሪ ሆኖ ለምሳሌ እነ ቴሌግራም፣ ፌስቡክ ላይት ልንለው እንችላለን። ፌስቡክ ዋናው እነዚህ ሶፍትዌሮች ኦፕን ሶርስ ናቸው፣ ልናስተካክላቸው እንችላለን። ለምሳሌ ቴሌግራም ላይ ቴሌግራም፣ ሞቦግራም፣ ቪዲዮግራም ቴሌግራም ብቻ የሰራቸው ሳይሆኑ ሌሎች ሰዎች እያሻሻሏቸው የመጧቸው ናቸው ማለት ነው። ስለዚህ እነዚህ ሶርሶች ኦፕን ሶርስ ብለን ልንጠራቸው እንችላለን። በዚህ ምክንያት በየጊዜው ነገሮች እየቀለሉ መጥተው አሁን ያሉበት ላይ ፌስቡክ ላይ ለምሳሌ በቅርብ ጊዜ የመጣ ነው።
በእነዚሁ በኦፕን ሶርስ ሳይቶች ላይ የሚሰሩ ናቸው ማለት ነው። ሌላው ሼርዌር ወይም ትራያል እንለዋለን። ትራያል ማለት እነዚህ አፕሊኬሽኖች በተለያዩ ድረገጾች ላይ ትራያላቸው ይለቀቃል። ያ ማለት ለሙከራ የሚለቀቁ ማለት ነው። ለ30 ቀን ወይም ለ60 ቀን እስከ 3 ወር ድረስ የሚሆኑ ትራያሎች ይሰጡናል። በዛ ትራያል ላይ ሞክረናቸው ፉል አክሰስ አይሰጠንም፣ የተወሰኑ ነገሮች ነው ይሰጡን። ፉል አክሰስ ሳይሰጠን እንጠቀምበትና ከተመቸን እንድንገዛው፣ ካልተመቸን ደግሞ በዛ ቀን ውስጥ እንድናስወግደው ሶፍትዌሩ ይነግረናል ማለት ነው። ስለዚህ እነዚህ ደግሞ ትራያል ወይም ሼርዌር ብለን ልንጠቅሳቸው እንችላለን። ሌላው ዩቲሊቲ ነው። ዩቲሊቲ ስንል እንደ ድራይቨር አይነት ነገሮች እንዲሁም ደግሞ አንዳንድ ለምሳሌ ኢንፑት እና አውትፑቶች አንዳንዴ ልንጨምርም ልንቀንስም እንችላለን። ለምሳሌ ፕሪንተር ልንጨምር እንችላለን፣ ሌሎች ዲቫይሶች ልንጨምር እንችላለን። ኮምፒውተሩ የሚያውቃቸው ኢንፑት እና አውትፑቶች ውጪ ማለት ነው። ስለዚህ እነዚህን ኢንፑቶች ስንጨምር ምን እንጨምራለን? አብረን ድራይቨር እንጨምራለን። እነዚህ ደግሞ ዩቲሊቲ ውስጥ የሚካተቱ ናቸው። ስለዚህ ድራይቨሩን ካልጫንን እነዛ ዲቫይሶች ኮምፒውተራችን ላይ አይሰሩም ማለት ነው። ስለዚህ ድራይቨሮች ደግሞ ምንጭ ነው በዩቲሊቲ ሴትአፕ ነው። ዩቲሊቲዎች ደግሞ የሚገኙት እነዛን ሃርድዌሮች ስንገዛ ነው ማለት ነው። ለምሳሌ ፕሪንተር ስንገዛ፣ ስካነር ስንገዛ፣ እነዚህን ነገሮች ስንገዛ የግድ ምን ያስፈልገናል? ድራይቨር ያስፈልገናል። ቪዲዮ ከተመቻችሁ ሰብስክራይብ ማድረግ፣ ላይክ ማድረግ፣ ሼር ማድረግ አትርሱ። ዛሬ የመጀመሪያ ቪዲዮ ነው እንደዚህ ስሰራ እና አበረታቱ። ክቡራንና ክቡራን የዩቲዩብ ቻናል ተከታታዮቼ ምናልባት ሀሳብ አስተያየት ካላችሁ ኮሜንት ላይ ሀሳብ አስተያየታችሁን አካፍሉኝ። እንዲሁም ደግሞ በሌሎች የሶሻል ሚዲያ ፕላትፎርሞች ላይ ሀሳብ አስተያየታችሁን ማጋራታችሁን እንዳትረሱ። እንዲሁም ደግሞ ለቻናል አዲስ የሆናችሁ ቻናላችንን ሰብስክራይብ አድርጋችሁ እንድትወጡ። እዚህ ይህንን ቪዲዮ ከዚህ በፊት የሰራሁትን ስለ ኮምፒውተር የሰራሁት አስተማሪ ፕሮግራም ያላገኛችሁት በግራና በቀኝ ስክሪን ላይ የምታገኙትን ማየት ትችላላችሁ። አሁኑኑ ሰብስክራይብ ማድረጋችሁን አትርሱ። በሌላ ጊዜ እስከምንገናኝ ቻው።